በቅድሚያም አረስተ ዜና የኢትዮጵያ ቃለ ህይወት አገር አቀፍ የሴቶች አገልግሎት ክፍል በጉብኝትና ማነቃቂያ እንቅስቃሴ ላይ እንደሚገኝ ተገለጸ ሚስዮናዊ ትውልድ ማስነሳት በሚል ርዕስ በኮንሶ ከተሞች ስልጠና እየተሰጠ መሆኑ ተገለጸ በኢትዮጵያ ቃለ ቤተ ቤተክርስቲያን የአማርኛ መጽሐፍ ቅዱስ ትምህርት ቤቶች ከ24 እስከ 28 ቀን ከተማ ስልጠና ሰጠ የሁለንተናዊ ኮንፈረንስ ከነሐሴ 20 ከተማ ስታዲየም ተካሄደ በሄይቲ ሰብአዊ ድጋፍ በማድረግ ላይ የነበረች አንዲት አሜሪካዊት ነርስ ከነ ልጇ መታገቷ ተገለጸ የከርሰ ምድር ቁፋሮ ባለሙያዎች የሳምሶን ታሪክ የሚያሳይ ጥንታዊ ስዕል ማግኘታቸውን አስታወቁ ውድ ቲቪ ተመልካቾቻችን በየሳምንቱ በሳት የሚቀርብላችሁ ዜና ህይወት የተሰኘው ፕሮግራማችን ነው ከዜናዎቹ ጋር ዛሬ አብራችሁ ቆየው ኔዳ የተዳራ ነኝ ከመላ ስቱዲዮ ባለሙያዎች ጋር በመሆኑ የኢትዮጵያ ቃለ ህይወት አገር አቀፍ የሴቶች አገልግሎት ክፍል በጉብኝትና ማነቃቂያ እንቅስቃሴ ላይ እንደሚገኝ ተገለጸ ከአገሪቱ ወቅታዊ ሁኔታ ጋር ተያይዞ ተገልለው የቆዩና የተዳከሙ የአገልግሎት አካባቢዎችን ለማበረታታት በቅርቡ በጅግጅጋ ጉብኝት መደረጉን የክፍሉ ኃላፊ የሆኑት ወይዘሮ ከበቡ ሻጤቦ ተናግረዋል ይኸው በጦርነቱ ምክንያት የተጎዱ ክፍሎችን የመጎብኘት የማነቃቃት የማሰልጠንና የማደራጀት ስራ ቀጥሎ በቅርቡ በባህር ዳር በመቀሌና በደሴ አካባቢ የሚገኙ ሴቶችን ለመጎብኘት እቅድ መያዙን ኃላፊዋ ተናግረዋል ወደፊት አሶሳን ጨምሮ በዳር ሀገራት አካባቢ የሚገኙትንና ወደ ምስራቅ የሀገሪቱ ክፍል መሰል እንቅስቃሴዎችን ለማስቀጠል በዝግጅት ላይ እንደሚገኙ ወይዘሮች ከበቡች ተናግረዋል እስካሁን ድረስ ክፍሉ ገንዘብ በማሰባሰብ አስር ሴት ብሔራዊ ወንጌላውያንን የላከ ሲሆን ወደፊትም ሴቶች ከቤተሰብ ጀምሮ እስከ ማህበረሰብና አገር አቀፍ ደረጃ በእግዚአብሔር ለተፈጠሩለት አላማ እንዲኖሩ ክፍሉ ጠንክሮ እንደሚሰራ ሀላፊ ወይዘሮ ከበቡሻ አጤቦ ተናግረዋል ሚስዮናዊ ትውልድ ማስነሳት በሚል ርዕስ በአርባ ምንጭ እና በኮንሶ ከተሞች ስልጠና እየተሰጠ መሆኑ ተገለጸ ዝርዝሩን ሪፖርተራችን ጸጋ የወልደ ጊዮርጊስ እንደሚከተል ያቀርበዋል የወንጌላዊት ቤተ ክርስቲያን መካና የሱስ ከስድስት ሲኖዶሶች ለመጡ መሪዎች የልማት ሰራተኞች አርባ ምንጭ ከተማ ላይ በሚገኘው ፓራዳይዝ ሎጅ በሚስዮናዊነት ላይ የግንዛቤ ማስጨበጫ ስልጠና ሰጥታለች ስልጠናውን የቤተ ክርስቲያኑ ለማድረግ የሚንቀሳቀሰውን የሚስዮን ማህበር አጠቃላይ አፈጻጸም በአለም አቀፍ ደረጃ ያለውን ወቅታዊ የሚስዮን እንቅስቃሴ በተመለከተ መጠነ ሰፊ ግንዛቤ ለታዳሚ የሚያስጨበጠ መሆኑ ታውቋል በተያዘም ዜና በአርባ ምንጭ ከተማ ለሚገኙ ከ11 ማህበረ ምህመናን ታወጣተው ወጣት የወጣት ኮሚቴዎች ይኸው የሚስዮናዊ ትውልድ የማስነሳት ስልጠና በከተማዊት ውስጥ በሚገኘው የአርባ ምንጭ ማህበረ ምህመናን ቅጥር ግቢ መሰጠቱ ታውቋል የዚህኛው ስልጠና አላማ ወጣቶችን በየአቅጣጫው ለሚስዮናዊ አገልግሎት ማነሳሳት እንደሆነም ተያይዞ ተናግረዋል መሰል የሚስዮናዊ አገልግሎት ተኮር ስልጠና በኮንሶ የቀጠለ ሲሆን በዚህኛው ስልጠናም ላይ የቤተ ክርስቲያን መሪዎች የአገልግሎቱ አስተባባሪዎች ተገኝተው መምራሃ ግብሩ ተካፋዮች መሆናቸው ታውቋል መረጃውን ያደረሰን ይህንን ስልጠና በመስጠት ላይ ከሚገኙ አንዱ የሆነው እና የሚስዮን ማህበሩ የሚዲያ የኮሚኒኬሽን ኦፊሰር የሆነው ወንድም ዳንኤል ጌትነትን በዝግጅት ክፍላችን ስም ለማመስገን እንወዳለን በኢትዮጵያ ቃለ ህይወት ቤተክርስቲያን የአማርኛ መጽሐፍ ቅዱስ ትምህርት ቤቶች ከሐምሌ 24 እስከ 28 ቀን 2015 ዓ ምህረት በቡታጅራ ከተማ ስልጠና ሰጠ ዝርዝሩን ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርበዋለች በኢትዮጵያ ቃላዮት ቤተ ክርስቲያን የአማርኛ መጽሐፍ ቅዱስ ትምህርት ቤቶች ከአምላ 24 እስከ 28 ቀን 2015 ዓ ም በቡታጅራ ከተማ ስልጠና ሰጠ ለመምህራንና ለስራ ኃላፊዎች በቡታጅሮ ቤተ ቤተክርስቲያን በተሰጠው በዚሁ አመታዊ ስልጠና ላይ በአማርኛ መጽሐፍ ቅዱስ ትምህርት ቤቶች በሚካሄደው በዚሁ አመታዊ ስልጠና ከፍተኛ ተጠቃሚነት መኖሩ በተጋባዥ አገልጋዮች በሚቀርበው ትምህርትና ከጽፈት ቤት ኃላፊዎች ጋር በሚካሄደው ምክክር ተቋማት እየተሻሻሉና እየተለወጡ ስለመሆናቸው አቋም ተይዟል አምሌ 25 ማክሰኞ ጠዋት በኢትዮጵያ ቃላዊት ቤተ ክርስቲያን የአማርኛ መጽሐፍ ቅዱስ ትምህርት ቤቶች ዋና አስተባባሪ የሆኑት አቶ ጌታውን ታዲዮስ አጠር ላይ የእግዚአብሔር ቃል ካካፈሉ በኋላ ፓስተር ታደሰ የመክፈቻ ጸሎት አድርገው ዘማሪ ዳጊ የአምልኮ መዝሙሮችን አቅርበዋል በመቀጠልም የኢትዮጵያ ቃለዎት ቤተክርስቲያን ስነ መለኮት መምሪያ ኃላፊ የሆኑት ዶክተር ወንድሞ አበበ ለተሳታፊዎች የእንኳን ደህና መጣችሁ ሰላምታ ካቀረቡ በኋላ የዋና ጽህፈት ቤት መሪዎችና የስራ ላፊዎች ሰላምታ አቅርበው የመግቢያ ንግግር አድርገዋል ከመግቢያ ንግግሩ በኋላ ስልጣናውን ለመስጠት የመጡት ሁለት እንግዶችን በማስተዋወቅ የኢትዮጵያ ቃላዊት ቤተክርስቲያን የአመቱ መሪ ጥቅስ በሆነው በቆላሲያስ ምዕራፍ 1 ቁጥር 28 ላይ በመመስረት የትምህርት ጥራት ላይ አጭር ሀሳብ አቅርበዋል ከዚህ በኋላ ስልጠናው ሲቀጥል በመሪነት ብቃትና ባህሪ ላይ መጠነ ሰፊ ትንተና ተሰጥቷል የመንፈሳዊ መሪ ባህሪ የመምራት ብቃት የመሪነት ሴቶች አመራርን ከአካባቢው አውድ ጋር ስለማገናዘብ የአመራር አዎንታዊና አሉታዊ ዘይቤዎች የአመራር ተግዳሮቶችና ከስህተት ስለመማር ጥልቅ መልእክቶች ተላልፈዋል ስልጠናው በቪዲዮና በቡድን ውይይቶች ተደግፎ የተካሄደ ሲሆን የተሳታፊዎች የጥያቄና መልስ ክፍለ ጊዜም ታክሎበት ግንዛቤ ተጨብጧል የውይይት መድረኩን የመሩት ዶክተር ወንድሙ አበበ አቶ ጌታውን ታዲዮስ ና መጋቢ ታደሰ ፉፋ ሲሆኑ ሰፊ ውይይት የተደረገበት መድረክ እንደነበርም ለማወቅ ተችሏል ዶክተር ወንድሙ አበበ ይባላለው በኢትዮጵያ ቃለዮት ቤተ ክርስቲያን የስነ መለኮት ትምህርት መምሪያ ሀላፊ ነኝ በነዚህ ቀናት ካለፈው ሰኞ እስከ ድረስ በዚህ በቡታጅራ ቃለዮት ቤተክርስቲያን ግቢ የኢትዮጵያ ቃለዮት ቤተክርስቲያን የመጽሐፍ ቅዱስ ትምህርት ቤቶች የስራ ኃላፊዎችና መምህራን አመታዊ ጉባኤ ስናከናውን ነው የቆየ ነው በነዚህ ቀናት የዘንድሮ መሪ የስልጠናችን ሀሳብ የነበረው የሥነ መለኮት ትምህርት ተቋማትና የቤተ ክርስቲያን አመራር ላይ ነበረ በዚህ በቤተ ክርስቲያን አመራርና በሥነ ተቋማት አስተዳደር ዙሪያ ላይ ትምህርት እንዲሰጡን ከደቡብ አፍሪካ የተጋበዙ ዶክተር ዩሬ ፈርሜለን የሚባሉ ና ዶክተር ዌለም የሚባሉ ሁለት አገልጋዮችን ጋብዘን ትምህርት ሲሰጥ ነው የቆየው በእነዚህ ቀናት ከተሰጡን ትምህርቶች በጣም በልባችን እየቀረው የአመራርን ሀሳብ መጽሐፍ ቅዱሳዊ ይዘትና ፍናዊ አቀራረብን አጣምሮ የያዘ ጥልቅ ትምህርት ነበር ስንማር የቆየ ነው መሪነት ምንድን ነው ቤተክርስቲያንንም ሆነ የስነመልኮት ተቋማትን በምን አይነት ነው ብንመራ የእግዚአብሔርን ደስታ መፈጸም የምንችለው በዚህ ዙሪያ ላይ የመሪ ህይወት ምን መምሰል አለበት ምን አይነት ደግሞ ብቃት መሪ ሊኖረው ይገባል በሚል በስፋት ተነጋግረን በተለይም መቋጫው ላይ መሪ ብቃትም ጥሪም ኖሮት በአገልጋይነት መንፈስ እግዚአብሔር የሰጠውን ሀላፊነት መያዝ እንዳለበት አገልጋይ ሆኖ ተጽዕኖ ማድረስ የሚቻል መሪ መሆን እንደሚቻል አይተን ነው ስልጠና ነው በውይይት ክፍለ ጊዜ ስለ አማርኛ ዲግሪ መከፈት አላማና ቀጣይ ሂደት ስለ ኦንላይን ትምህርት አሰጣጥ ስለ መማሪያ መጽሐፍት ዝግጅትና አቅርቦት የመምህራንን አቅም ስለማጎልበት ስለ ብሔራዊ ፈተና በማንዋል ላይ ስለተቀመጡ ኮርሶች በመምሪያው ስለሚታየው የሰው አይል እጥረት ወዘተ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል የኢትዮጵያ ቤተ ቤተክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞ በእግዚአብሔር ቃል መልእክት ያገለገሉ ሲሆን በመጨረሻም ባለ አምስት ነጥቦች የአቋም መግለጫ ወጥቶ ከተነበበ በኋላ በምስጋናና በማጠቃለያ ጸሎት የመራ ግብሩ ፍጻሜ ሆኗል የሁለንተናዊ ተሃድሶ ኮንፈረንስ ከነሐሴ 20 እስከ 23 ቀን 2015 ዓ በጂንካ ከተማ ስታዲየም ተካሂደ ዝርዝሩን ሪፖርተራችን አልፋ ጸጋይ እንደሚከተለው ታቀርበዋለች ከ39 የጂንካ ከተማ ና አጥቢያዎች ህብረት የተወጣጡ ታዳጊዎች የተሳተፉበት የህው ስልጠና ከአሙስ እስከ ቅዳሜ ጠዋት በጤና አዳም ቃለ ህይወት አጥቢያ የአምልኮ አዳራሽ የተካሄደ ሲሆን ቅዳሜ ከሳትና እሁድ ቀኑን ሙሉ ደግሞ በጅንካ ሁለገብ ስታዲየም ኮንፍራንሱ ቀጥሏል የህብረቱ ዋና ጸሐፊ መጋቢ አድማሱ በመክፈቻው ላይ ስለ ኮንፍራንሱ አላማ ሲናገሩ በአካባቢዋ ለምንኖር የቃለ ህይወትም ሆነ የሌሎች ወንጌላውያን አማኞች አብያተ ክርስቲያናት ሁለንተናዊ አስፈላጊ በመሆኑ ኮንፍራንሱ መዘጋጀቱን ገልጸዋል ዋና ጸሐፊው አያይዘውም በስልጠና ወቅት ከ39 አጥቢያዎች የተገኙ ሰልጣኞች በየቀኑ ከማለዳ 12 ሰዓት እስከ 2 ሰዓት ድረስ በተለያዩ ሁለንተናዊ የአካባቢያዊና ሀገራዊ ጉዳዮች ላይ ሲጸልዩ እንደነበር እግዚአብሔር አምላክም ሁለንተናዊ አዲስ ምዕራፍ እንደሚከፍትላቸው እንደሚያምኑ መስክረዋል በእግዚአብሔር ቃለ መልእክት ያገለገሉት የኢትዮጵያ ቃልዎት ቤተክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ የታድሶ ትኩረቶች መስኮች ሂደትን በተመለከተ እንዲሁም መጋቢ ዮሴፍ በቀለ ሁለንተናዊ ታድሶ ለበረከት መሆን በሚረሰ ርዕሰ ጉዳዮች ትምህርትና ስልጠና ሰጥተዋል ከዚህም በተጨማሪ በዝማሬ አባናት ላይል ታየ ሳሙኤል ማሞ ና የአምልኮ መሪዎች ማገልገላቸው ታውቋል በምዕራ ግብሩ ላይ ከወንጌላውያን በቤተ የተገኙትን ጨምሮ ከ ሺ በላይ ሰዎች መካፈላቸው ተነግሯል በመጨረሻም ከመንግስት አካላት ቢሮዎች ከከተማው መስተዳደር ከከተማው ማዘጋጃ ቤት ከዞኑ ባልና ስፖርት ፍትህ ጸጥታ ዘርፍ ከወንጌላውያን ቤተ ክርስቲያናት ከህብረቱ መሪዎች አገልጋዮች እንዲሁም ልዩ ልዩ ድጋፍ ላደረጉ የህብረቱ መሪዎች ሁሉ ምስጋና አቅርበዋል ወደ ህይወት ተመልካቾቻችን አሁን ደግሞ የውጭ ሀገር ዜናዎችን እናሰማለን በሄይቲ ሰብአዊ ድጋፍ በማድረግ ላይ የነበረች አንዲት አሜሪካዊት ነርስ ከነ ልጇ መታገቷ ተገለጸ ኤልሮ የሄይቲ የተባለ ክርስቲያናዊ ድርጅት በአገሪቱ ሰብዊ እርዳታ ይሰጡ ዘንድ ካሰማራቸው ሰራተኞችና አገልጋዮች አንዷ የነበረችው ይህች ነርስ ባልታወቁ ወገኖች ከነ ልጇ ድንገት መታገቷን ተከትሎ በአለም ዙሪያ የሚገኙ ክርስቲያኖች ለደህንነቷ እንዲማልዱ የጸሎት ጥሪ ቀርቧል የዚህ ሰብአዊ አገልግሎት ድርጅት መስራች የሆኑት ሳንድሮ ዶርሳንቪል እንደተናገሩት ባለቤታቸው አሌክስ ዶርሳንቪል እና ልጃቸው ባልታወቁ ወገኖች መታገታቸው እጅግ አስደንግጧቸዋል በሄይቲ ፓርቲው ፕሪንስ በተባለው የማረፊያ ካምፓቸው ውስጥ በማህበረሰብ አገልግሎት ሳሉ የታገቱት እናትና ልጅ ባለፈው ሐሙስ ባልታወቁ ወገኖች ከታፈኑ በኋላ ወዴት እንደተወሰዱ አለመታወቁ ተያይዞ ተነግሯል አሜሪካዊቷ ታጋሽ ነርስ ሚስስ አሌክስ ለመጀመሪያ ጊዜ ወደ ሄይቲ የገባችው እንደ አውሮያን አጣጠር በ2010 በአገሪቷ ተከስቶ እጅግ ከፍተኛ ጉዳት ያደረሰውን ረደ መሬት ተከትሎ እንደነበር ያስታውሰው ዘገባው ከዛን ጊዜ ጀምሮ ልባ በየህዋቹ የሄይቲ ዜጎች በፍቅር መነደፉ በቀሪ ዘመኗ እነርሱን ለማገልገል ወስና ወደ ሀገሪቱ ስትመላለስ መቆየቷ ታውቋል ከአሁኑ ባለቤቷ ጋር ለጋ ብቻ በቅተው ልጅ ፈሩትም በዚሁ አገልግሎት ውስጥ እንደነበር ዘገባው ያስረዳል ባለፈው ሳምንት የተካሄደውን የነርሷን ና የልጇን ድንገተኛ እገታ ተከትሎም የመልጃ ጸሎት ይደረግ ዘንድ አለም አቀፉን ጥሪ መቅረቡን የዘገበው ክርስቲያን ፕሪሚየም ኒውስ ነው የከርሰ ምድር ቁፋሮ ባለሙያዎች የሳምሶንን ታሪክ የሚያሳይ ጥንታዊ ስዕል ማግኘታቸው ተገለጸ ዝርዝሩን ሪፖርተራችን ጽጌሬዳ ለሙ እንደሚከተለው ታቀርበዋለች አርኪዮሎጂስቶቹ ከ1600 አመታት በፊት ተገንብቶ በጥቅም ላይ የነበረ አንድ የአይሁድ ቤተ ጸሎት ማግኘታቸውን ከገለጹ በኋላ በዚያ ቤተ መቅደስ ውስጥ የሰምሶን ታሪክ የሚያሳይ አንድ ጥንታዊ ስዕል ማግኘታቸውን አያይዘው ተናግረዋል ይህ ጥንታዊ ቤተ መቅደስ የተገኘው በእስራኤል በታችኛው የገሊላ ክፍል ሲሆን ቁፋሮም እንደ አውሮፓ የዘመን ቀመር ከ2011 ጀምሮ በታላቅ ጥንቃቄ ሲካሄድ መቆየቱ ተነግሯል እነዚህ ድርጊት ተራኪ የሆኑትና በናዝራዊ ሶምሶን ህይወት ታሪክ ላይ ያተኮሩና በስዕላዊ ትረካ መልክ የተዘጋጁ ታሪኮች ማካተታቸው ታውቋል በዚህ መሰረት በመጽሐፈ መሳፍንት ምዕራፍ 15 ቁጥር 4 ላይ የተጻፈው የ300 ቀበሮዎች ታሪክና በምዕራፍ 16 ቁጥር 3 ላይ የሚገኘውና ሶምሶን የጋዛንን ቅጥር መዝጊያ መወረወሪያዎችም ነቃቅሎ በማንሳት በኬብሮን ወደሚገኘው ተራራ ይዞ በመሄድ በዚያ የጣልበት ታሪክ በስዕላዊ ትረካ መገለጹ ተነግሯል ታዲያ በእነዚህ የመጽሐፍ ቅዱስ ታሪክ ተራኪ ስዕሎች ዙሪያ አዳኝ እንሰሳት ታዳኞችን በማሳደድ ግዳይ ለመጣል ሲጓደዱ የሚያሳይ ስዕሎች በሰልፍ ተንተርሰዋል ይላል ዘገባው በዚህ የአርኪኦሎጂስቶች ቡድን መሪ የሆኑት ሚስተር ዶጂ ማግነስ በሰሜን ካሊፎርኒያ ቻፕል ሂል ዩኒቨርሲቲ የጥንታውያኑ አይሁድና የይሁድነት ጥናት ዘርፍ ፕሮፌሰር ናቸው እንደ እርሳቸው ገለጻ እነዚህ ጥንታዊ የቤተ መቅደስ ስዕሎች የጥንት ፍልስጤማውያንን ወታደሮችን አለባበስና ቁመና በአረማይ ቋንቋ የተጻፉ ጽሑፎችን እንዲሁም የነብይቱ ዲቦራ የኢያኤል ታሪኮችን ጭምር ያካተቱ ናቸው በመጨረሻም የአንድ ካህን የታላቁ አሌክሳንደር ምስሎችን ማካተታቸው ደግሞ የጥንቶቹ አይሁድ የነበራቸውን የውጭ ግንኙነትን ጭምር ያመላክታል ብለዋል ፕሮፌሰሩ በአሁኑ ወቅት ይህንን የጥንታዊ ቅርስ መገኛ ለእስራኤል የጥንታዊ ቅርሶች ጥበቃ ባለስልጣን መስሪያ ቤት ለማስረከብ ዝግጅት የተደረገ መሆኑን ተያይዞ ተገልጿል ጤና ህይወት ዘገባችን የአካል እንቅስቃሴ ካንሰርን ከመከላከል አንጻር ያለውን ግሉ ጠቀሜታ የምንመለከት ይሆናል በዛሬው የጤና ህይወት ዘገባችን የአካል እንቅስቃሴ ካንሰርን ከመከላከል አንጻር ያለውን ጉል ጠቀሜታ የምንመለከትበት ይሆናል በቀላ ለአምስት ደቂቃዎች ያህል ጠንከር ያለ የአካል እንቅስቃሴ ማድረግ ለካንሰር በሽታ ያለንን ተጋላጭነት እንደሚቀንስ አንድ ጥናትን ጠቅሶ ሜዲካል ኒውስ ቱደይ ዘገበ ጥናቱን ያካሄደው ፕሪሽስ ሪሰርች ትረስትድ ሶርስ የተባለ ድርጅት ነው ታዲያ እንደ ሜዲካል ኒውስ ቱደይ ዘገባ ጥናቱን የአካል እንቅስቃሴን በማይሰሩ 22398 ሰዎች ላይ ለተከታታይ ሰባት ዓመታት የተካሄደ ጥናት በመሆኑ ታማኒነቱ አያጠያይቅም ተብሏል በዚሁ ጥናት መሰረት በየዕለቱ የአካል እንቅስቃሴ በማድረግ ላይ የተመሰረተ መደበኛ የኢወዘይቤን የሚከተሉ ሰዎች የአካል እንቅስቃሴን ከማያደርጉ ጋር ሲነጻጸር ለካንሰር በሽታ ያላቸው የተገላጭነት መጠን ወይም ደረጃ 32 በመቶ ቀንሶ እንደታየ ተነግሯል ታዲያ በየዕለቱ ደረጃዎችን መውጣትና መውረድ ለግብይት መውጣትና ዘለግ ያለ የእግር ጉዞ ማድረግ ለጤና ያለው ጠቀሜታ የትየለሌ መሆኑ ተያይዞ ተነግሯል ተራራ መውጣት ከመቶ 100 እስከ 200 ሜትሮችን ያል ሩጫ ቀረሽ ፈጠን ያለ የእግር ጉዞ ህፃናትን ወይም አነስተኛ ክብደት ያላቸውን ጓዞች ተሸክሞ መራመድና ጠንከር ያለና አድካሚ የቤት ውስጥ ስራዎችን ማከናወን የእንቅስቃሴው አካል ተደርጎ ይወሰዳሉ። የፕሪሽየስ ሪሰርች ትረስት ሶርስ ጥናት እንደሚያመለክተው የጉበት የሳምባ የኩላሊት የጨጓራ ወይም የወድ ውስጥ የደም ከውፍረትና ክብደት መጨመር ጋር ተያይዞ የሚመጣ የጭንቅላትና የአንገት የሽንትፊኛ የጡት የጉሮሮና ሌሎችም የካንሰር አይነቶች በአካል እንቅስቃሴ ብቻ ሊቀረፉ ይችላል ተብሏል እንደ ጥናቱ ሪፖርት ከሆነ በእድሜ ዘመናችን ተይዘን ከምንሰቃይባቸው መሞች አብዛኞቹ ቀጣይነት ያለው የአካል እንቅስቃሴ በመስራት ልናስቀራቸው አሊያም ልንቀንሳቸው እንችላለን ለካንሰር በሽታ የሚኖረንን ተጋላጭነት ከማስቀረት በተጨማሪ የአካል እንቅስቃሴ መስራት ከመተንፈሻ አካላት ጋር የተያያዙ መሞችን የስኳር በሽታንና ሌሎችንም የጤና ክሎች በመቅረፍ ጠንካራና ብርቶች እንደሚያደርገን ጥናቱ አመላክቷል በጥናቱ ውስጥ ተያይዞ እንደተገለጸው አካላዊ እንቅስቃሴዎችን የሚያዘወትሩ ሰዎች ከማያዘወትሩት ይልቅ ከ20 እስከ 30 በመቶ በድንገት ከሚከሰት ልፈተ ወይም ሞት የተጠበቁ ስለመሆናቸው የዓለም ጤና ድርጅት በተደጋጋሚ በሪፖርቶቹ ውስጥ ያስደመጠን ጉዳይ ነው ብለዋል አጥኚዎቹ ውደቤት ቲቪ ተመልካቾቻችን በመቀጠል ደግሞ ድንቃ ድንቅ እንሰማለን የዛሬው ዜና ትንግሪታችን ከእንሽላሊት ጋር ተያይዞ የቀረበ ነው እንሽላሊቶች ከመኖሪያ ቤት እስከ ስራ አካባቢ በሁሉ ስፍራ የሚገኙ አነስተኛ ተሳቢ እንስሳቶች ናቸው እነዚህ አቅመ ደካማና ትናንሽ እንስሶች እስከ ቤተ መንግስት ዘልቀው እንደሚገቡ ቃሉ ይነግረናል በርካታ ሰዎች እነዚህን አነስተኛ ፍጥሮች ቢፈሯቸውም አደገኞች እንዳልሆኑ ግን ይታወቃል በአሜሪካ ፍሎሪዳ አንድ መኖሪያ ቤት የደረሰው ጉዳይ ግን ከዚህ ለየት ያለና ግር የሚያሰኝ ነው ይላል ኒውሳይተን የተባለ አንድ ሚዲያ መጠኑ ከእንሽላሊት በእጅጉ የገዘፈና አድኖ ወይም የአዞ ግልገል የሚያክል አንድ ግዙፍ እንሽላሊት በድንገት በመስኮት በኩል ብቅ ብሎ መስታወቱና ጉበኑ ላይ በመጣበቅ እና ቋሚ የብረት ፍርግርጎችን መዋጠጥ ጀመረ ያ ግዙፍ እንሽላሊት እዚያው ሳለ ልጇን ለመጎብኘት የመጣችናት በድንገት አይታው ስለነበር በልጅ መኖሪያ ቤት በርና መስኮት ላይ ተጣብቆ ያገኘትን ይህን ግዙፍ ፍጥር ይሁልኝ ስትል ፎቶና ቪዲዮን በማህበራዊ ሚዲያ ላይ አጋጅተዋለች ሳይደግስ አይጣላም እንዲሉ እንሽላሊቱ ማንንም ሳይተናኮል ወይም ባለበት ስፍራ በመቆየት ሰውን ሳያስጨንቅ በራሱ ጊዜ ስፍራውን ለቆ ወደ መጣበት መመለሱ ተዘግቧል ቆየት ብሎ ዜናው የደረሳቸው የመስኩ ባለሙያዎች ስለ ጉዳይ ተጨማሪ ጥናት እንደሚሻ ፍንጭ ሰጪ መሆኑን ተናግሯል ይላል ሳይትን ዘገባ አይገርምም ውደ ከዜናዎቹ ጋር አብራቸው የቆየውት እኔ ዳይስ ጃራ ነኝ ከመላ ስቱዲዮ ባለሙያዎች ጋር በመሆን ማንኛውም አይነት የዜና ጥቆማ ወይንም ማስተያየት ካላችሁ ከስር በምትመለከቷቸው ስልክ ቁጥሮች ልታደርሱን ትችላላችሁ እስከ ሳምንት መልካም ሳምንት